ሰላም እንዴት ናችሁ? ዴቶ አካውንቲንግ ስታፍ ቤተሰቦች እንግዲህ በዚህ ቻናል ላይ አካውንቲንግ እና አካውንቲንግ ነክ የሆኑ ትምህርቶችን ነው እያየን ያለ ነው። በዚህ ቻናል ላይ አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሆኖ እንዲሁም አዳዲስ ትምህርቶች ሲለቀቁ በፍጥነት እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ስለ ኢንቨንተሪ ኮስቲንግ ሜተድ የጀመርነው ትምህርት አለ። እንግዲህ እሱ ነው ዛሬ የምንቀጥለው። ከዚህ በፊት ባለው ቪዲዮ በተከታታይ ኢንቨንተሪ ኮስቲንግ ሜተድ ምን ማለት ነው፣ እንዲሁም ኢንቨንተሪ በፔሪዮዲክ እና ፐርፔቹዋል ላይ ምን ይመስላል የሚለውንና ፊፎ እና ሊፎ ዌይትድ አቨሬጅ ተጠቅመን በፔሪዮዲክ ሜተድ ላይ እንዴት እንደምንሰራ አይተናል። እንዲሁም ባለፈው ቪዲዮ ላይ ፊፎ ሜተድን ተጠቅመን በፐርፔቹዋል ኢንቨንተሪ ሲስተም ላይ እንዴት እንደምንሰራ አይተናል። ዛሬ ደግሞ ላስት ኢን ፈርስት አውት ወይም ሊፎ ሜተድ ላይ ተጠቅመን እንዴት እንደምንሰራ እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ በባለፈው ያሳየኋችሁ ፊፎ ሜተድን ስንሰራ ይህን ኤግዛምፕል ተጠቅመን ነበር የሰራ ነው። ኤቢሲ ካምፓኒ የሚባል ድርጅት ኢንቨንተሪ ጃንዋሪ 1 ላይ ቢጊኒንግ ኢንቨንተሪ 15 ዩኒት አለው። እንዲሁም ደግሞ ጃንዋሪ 6፣ ጃንዋሪ 20 እና ጃንዋሪ 27 ላይ የተፈጸሙ ሽያጮች አሉ። እንዲሁም ጃንዋሪ 10፣ ጃንዋሪ 25 እና ጃንዋሪ 30 ላይ እነዚህ ፐርቼዞች እያንዳንዳቸው ደግሞ በእነዚህ ዩኒት ኮስት መሰረት ተፈጽመዋል። ስለዚህ ይህን ኤግዛምፕል ተጠቅመን እንዴት እንደምንሰራ ባለፈው ፊፎ ሜተድ ላይ ተጠቅመን ነበር። ዛሬም በሊፎ ሜተድ ላይ ይህን ራሱን ኤግዛምፕል ተጠቅመን እንዴት እንደሚመዘገብ እናያለን ማለት ነው። እንግዲህ ሊፎ ሜተድ ስንል ያው ሁላችሁም እንደምታውቁት ላስት ኢን ፈርስት አውት ስንል መጨረሻ የተገዛ ግዥ መጀመሪያ ይሸጣል ማለት ነው በሊፎ ህግ መሰረት። ስለዚህ ኤቢሲ ካምፓኒ ባለፈው እንዳየነው ይህን ኤግዛምፕል ዛሬም ህግ መሰረት እንዴት እንደምንመዘግብ እናያለን ማለት ነው። በመጀመሪያ ደረጃ እነዚህን ቴብሎች እናዘጋጃለን። በዚህ መልኩ ለመመዝገብ እንዲመቸን ዴት አለ፣ ግዥና ሽያጮች የተፈጸሙበትን የምንመዘግብበት፣ እንዲሁም ደግሞ ፐርቼዝ የተደረጉ አይተሞችን የምንመዘግብበት፣ እያንዳንዱ ኳንቲቲው ምን ያህል እንደሆነ ዩኒት ኮስቱና ቶታል ኮስቱን በዚህ መልኩ እናስቀምጣለን ማለት ነው። ከዛ ደግሞ ሶልድ የተደረጉ ወይም ኮስት ኦፍ መርቻንዳይዝ ሶልዶችንም በዚህ መልክ ለማስቀመጥ እንዲያመቸንና ኢንዲንግ ኢንቨንተሪያችን የምናስቀምጥበት ቴብል በዚህ መልክ እናዘጋጃለን ማለት ነው። እንግዲህ እስኪ ይህን ኤግዛምፕል ተጠቅመን ሊፎ ሜተድ ላይ ስንመዘግብ ጃንዋሪ 1 ላይ ከባለፈው ዓመት የተሻገረ ቢጊኒንግ ኢንቨንተሪ ያለን 15 አይተም ነው። እያንዳንዱ ኮስት 10 ነው። ስለዚህ እዚህ ጋር መተን ስንመዘግብ ጃንዋሪ 1 እንልና እዚህ ጋር ምክንያቱም እዚህ ጋር ፐርቼዝም ሶልድም የተደረገ አይደለም ቢጊኒንግ ኢንቨንተሪ ነው። ስለዚህ እዚህ ጋር እንመጣና ኢንቨንተሪ ላይ ኳንቲቲው 15 ነው። እዚህ ጋር እንደምታዩት ዩኒቱ ሲባዛ በዩኒት ኮስት 10 እያንዳንዱ 10 ብር ዋጋ ነው የሚያወጣው። ስለዚህ 10 ሲባዛ በ15 አይተም 150 ብለን እዚህ ጋር ቢጊኒንግ ኢንቨንተሪውን እዚህ ጋር እናስቀምጣለን። ከዛ ወደ ጃንዋሪ 6 ነው የምንሄደው። ጃንዋሪ 6 ላይ ሴል የተደረገ 5 ዩኒት አለን። ስለዚህ ጃንዋሪ 6 እንልና እዚህ ጋር ኮስት ኦፍ መርቻንዳይዝ ሶልድ ስር 5 ዩኒት እያንዳንዱ ኮስት ደግሞ እዚህ ጋር እንደምታዩት ጃንዋሪ 1 ላይ ወይም ከቢጊኒንግ ኢንቨንተሪያችን ላይ ነው 5 የተሸጠው። ስለዚህ እያንዳንዱ ዩኒት ኮስት 10 ነው። ስለዚህ ይህን ዩኒት ኮስት እዚህ ጋር እናመጣና 5 ሲባዛ በ10 አጠቃላይ ቶታል ኮስቱ 50 ብለን እናስቀምጣለን ማለት ነው። ስለዚህ እዚህ ጋር ኢንዲንግ ኢንቨንተሪ ስንሰራ የጃንዋሪ 6ን ጃንዋሪ 1 ላይ 15 ዩኒት ነበረን። ስለዚህ የ15 ዩኒት ሲቀነስ 5ቱ ስለተሸጠ እዚህ ጋር የጃንዋሪ 6 ኢንዲንግ ኢንቨንተሪያችን 10 ይሆናል ማለት ነው። ስለዚህ 10 ሲባዛ እያንዳንዱ ዋጋ 10 ነው፣ 10 ብር ነው። ስለዚህ 10 ሲባዛ በ10 100 ብለን እዚህ ጋር እናስቀምጣለን ማለት ነው። ኢንዲንግ ኢንቨንተሪያችን የጃንዋሪ 6። ከዛ ወደ ጃንዋሪ 10 ነው የምንሄደው። ጃንዋሪ 10 ላይ ፐርቼዝ የተደረገ 10 ዩኒት አለን ወይም 10 አይተም አለን። እያንዳንዱ ፕራይስ 12 ነው። ስለዚህ እዚህ ጋር እንመጣና ጃንዋሪ 10 ስር 10 ሲባዛ በ12 120 ብለን እናስቀምጣለን ማለት ነው ፐርቼዝ የተደረገ። ስለዚህ ጃንዋሪ 10 ላይ መተን ኢንዲንግ ኢንቨንተሪ ስንሰራ እዚህ ጋር የጃንዋሪ 6 እንዳለ ነው የምናመጣው። ምክንያቱም ሴል የተደረገ ነገር ስለሌለ ሽያጭ ስላልተፈጸመ ራሱ እንዳለ ኢንዲንግ ኢንቨንተሪ ላይ እናወርደዋለን ማለት ነው። ስለዚህ እያንዳንዱ 10 ዩኒት ኮስት ነው ሲባዛ ቶታል ኮስቱ 100 ይሆናል ማለት ነው። ስለዚህ የጃንዋሪ 10 ላይ ፐርቼዝ የተደረገውንም እዚህ ጋር እናመጣለን ማለት ነው። 10 ሲባዛ በ12 120 ብለን እዚህ ጋር እናስቀምጣለን ማለት ነው። ጃንዋሪ 20 ላይ ስንመጣ 8 ዩኒት ይሸጣል። ስለዚህ 8 ዩኒት እዚህ ጋር እንመጣና ኮስት ኦፍ መርቻንዳይዝ ሶልድ ላይ የተሸጠ 8 ሲባዛ በ12 96 ይሆናል ማለት ነው። ምክንያቱም እዚህ ጋር ላስት ኢን ፈርስት አውት ስንል እንግዲህ መጨረሻ ላይ የተገዛ መጀመሪያ ይሸጣል ማለት ነው። ስለዚህ እዚህ ጋር መተን ጃንዋሪ 10 ላይ ከነበረን ኢንዲንግ ኢንቨንተሪ እዚህ ጋር ከሁለተኛው ወይም ከመጨረሻው ላይ ነው የምንቀንሰው ማለት ነው። ስለዚህ እዚህ 10 ዩኒት ነበረን መጨረሻ ላይ 8ቱ ተሽጧል። እያንዳንዱ ዋጋ ደግሞ ዩኒት ኮስቱ 8 ነው። ስለዚህ 8 ሲባዛ በ1296 ብለን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ እዚህ ጋር መተን ኢንዲንግ ኢንቨንተሪያችን ስናስቀምጥ ጃንዋሪ 10 ላይ ያለውን ይሄኛው ምንም አይነት ሽያጭ ስላልተፈጸመበት ወይም ከዚህኛው አልፈን ወደ ሁለተኛው ስላልሄድን ይሄን እንዳለ እናስቀምጠዋለን እዚህ ጋር ማለት ነው። ስለዚህ እዚህ ጋር
ጋር ግን 10 ነበረን 8ቱ ተሽጧን 2 ይቀረናል ማለት ነው። ስለዚህ 2 ሲባዛ በ12 24 ብለን ኢንዲንግ ኢንቨንተሪያችን በዚህ መልኩ እናስቀምጣለን ማለት ነው። ከዛ ወደ ጃንዋሪ 25 ነው የምንሄደው። ጃንዋሪ 25 ላይ ፐርቼዝ የተደረገ ነው ያለን። ፐርቼዝ የተደረገ አይተም አለን 8 አይተም ገዝተናል በ12.5። ስለዚህ እዚህ ጋር እንመጣና ፐርቼዝ 8 ዩኒት ገዝተናል ወይም ኳንቲቲው 8 ነው። በዩኒት ኮስቱ ደግሞ 12.5 ነው። አጠቃላይ ቶታል ኮስቱ 100 ይሆናል ማለት ነው። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። መተን ኢንዲንግ ኢንቨንተሪያችን ላይ ስንሰራ እዚህ ጋር እንዳለ ነው የምናወርደው። ምክንያቱም የጃንዋሪ 20 ኢንዲንግ ኢንቨንተሪ እንዳለ እዚህ ጋር እናስቀምጣለን ማለት ነው ጃንዋሪ 25 ላይ፣ ምክንያቱም ምንም አይነት ሽያጭ ስላልተፈጸመ። ስለዚህ 10 ሲባዛ በ10 ዩኒት ኮስት 100 እንዳለ ይወርዳል። የኛው ሁለትም እንዳለ ይወርዳል። 2 ሲባዛ በ12 24 ብለን እናስቀምጣለን። ስለዚህ ጃንዋሪ 25 ላይ ፐርቼዝ የተደረገው እንዳለ 8 ሲባዛ በ12.5 100 ብለን እዚህ ጋር ኢንዲንግ ኢንቨንተሪያችን በዚህ መልኩ እናስቀምጣለን ማለት ነው። እንግዲህ በዚህ መልኩ የጃንዋሪ 25ን ካስቀመጥን ወደ ጃንዋሪ 27 ነው የምንሻገረው። ጃንዋሪ 27 ላይ ደግሞ ሴል የተደረገ 10 ዩኒት አለ። ከጃንዋሪ 25 ላይ ከነበረን ኢንዲንግ ኢንቨንተሪ 10ሩ ተሽጧል ማለት ነው። ስለዚህ እዚህ ጋር መተን ስንመዘግብ አሁንም ላስት ኢን ፈርስት አውት የመጨረሻ ግዥ መጀመሪያ ነው የሚሸጠው። ስለዚህ 10ሩ ስለተሸጠ እዚህ ጋር ነው የምንመጣው ማለት ነው። ከዚህ ጀምረን ነው ወደ ኋላ የምንሄደው ማለት ነው። 8 ተሽጧል እዚህ ጋር 10 ስለሆነ የተሸጠው እዚህ ጋር እነዚህ 8ቱ እንዳለ ተሽጧል መጀመሪያ። ከዚህ እንነሳለን 8 ሲባዛ በ12.5 100 ይሆናል። አሁንም 2 ዩኒት ይቀረናል። ስለዚህ ወደ ሁለተኛው እንሻገራለን። እዚህ ጋር ምንመጣና 8 የዚህ 2 አለ የኛውን ጨርሶ ወደ ሁለተኛው እንሻገርና 2 አይተም አለ ይቀረናል። ስለዚህ የዚህ 2 አይተም ደግሞ ዩኒት ኮስት ስንት ነው? 12 ነው። ስለዚህ እዚህ ጋር መተን 2 ሲባዛ በ12 24 ብለን እናስቀምጣለን ማለት ነው። ስለዚህ ጃንዋሪ 27 ላይ የተሸጠው 10 ዩኒት እነዚህን 2 ዩኒቶች ሽጠናል ማለት ነው። ስለዚህ እነዚህን ነገሮች እዚህ ጋር እናስቀምጣለን ማለት ነው። ጃንዋሪ 27 ላይ ያለን ኢንዲንግ ኢንቨንተሪ 10 ነው ማለት ነው። ይሄ 10 አይተም ላይ ይቀራል ማለት ነው። 10 ሲባዛ በ10 100 ብለን እዚህ ጋር እናስቀምጣለን ማለት ነው። ምክንያቱም እነዚህ 8 እና 2 አይተሞች እዚህ ጋር ጃንዋሪ 27 ላይ ስለተሸጡ እዚህ ጋር 10 የምትለውን ብቻ ወርደን እዚህ ጋር እናስቀምጣለን ማለት ነው ኢንዲንግ ኢንቨንተሪያችን። ከዛ ወደ ጃንዋሪ 30 ነው የምንሄደው። ጃንዋሪ 30 ላይ ስንሄድ አሁንም ፐርቼዝ የተደረገ 15 ዩኒት አለ። እያንዳንዱ ኮስቱ 14 ነው። ስለዚህ እዚህ ጋር እንመጣና ጃንዋሪ 30 ላይ ፐርቼዝ የተደረገ 15 ሲባዛ በ14 210 ብለን እዚህ ጋር እናስቀምጣለን ማለት ነው። ኢንዲንግ ኢንቨንተሪያችን ስንሰራ የጃንዋሪ 30 እዚህ ጋር ያለው ጃንዋሪ 27 ላይ ያለን እንዳለ እዚህ ጋር እናስቀምጠዋለን። ምክንያቱም ምንም አይነት ሴል አልተፈጸመም ጃንዋሪ 30 ላይ ወይም እስከ ጃንዋሪ 30 ምንም አይነት ሽያጭ አያሳይም። ስለዚህ እንዳለ እዚህ ጋር እናስቀምጠዋለን። ይህን 15 ሲባዛ በ14 የምትለውንም አምጥተን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ የጃንዋሪ 30 ኢንዲንግ ኢንቨንተሪያችን አጠቃላይ ይህን ይመስላል ማለት ነው። የኤቢሲ ካምፓኒ ኢንዲንግ ኢንቨንተሪ የጃንዋሪ መንዝ ኢንዲንግ ኢንቨንተሪ ይህን ይመስላል ማለት ነው። ኮስት ኦፍ ኢንዲንግ ኢንቨንተሪ 310 ዩኒት ኦን አንድ ላይ 21 አለን። አጠቃላይ ኮስት ኦፍ መርቻንዳይዝ ሶልድ ደግሞ 270 አለን ማለት ነው። እዚህ ጋር መተን ማየት እንችላለን። እዚህ ጋር ኮስት ኦፍ መርቻንዳይዝ ሶልድ ኢንዲንግ ኢንቨንተሪ አንደር ፐርፔቹዋል ኢንቨንተሪ ሲስተም 270 እና 310 ብሎ ያሳያል ማለት ነው። ኮስት ኦፍ ኢንዲንግ ኢንቨንተሪ እዚህ ጋር እንደምታዩት አጠቃላይ ኮስት ኦፍ ኢንዲንግ ኢንቨንተሪያችን 270 ነው። እንዲሁም ኮስት ኦፍ መርቻንዳይዝ ሶልድ 310 ይሆናል ማለት ነው። እዚህ ጋር እንደምታዩት 310 ይላል ማለት ነው። ስለዚህ ኮስት ኦፍ መርቻንዳይዝ ሶልዳችን እና ኮስት ኦፍ ኢንዲንግ ኢንቨንተሪያችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ሊፎ ሜተድ ላይ በቀላሉ የተለያዩ ሴል እና ፐርቼዞችን በዚህ መልኩ መመዝገብ እንችላለን ማለት ነው። የተለያየ ሀሳብ ወይም አስተያየት ካላችሁ በኮሜንት ቦክስ ላይ ያስቀምጡልኝ። እንዲሁም የቪዲዮ ከጠቀማችሁ ላይክ እና ሰብስክራይብ ሼር ማድረግ እንዳትረሱ። በቀጣይ ዌይትድ አቬሬጅ ሜተድ እንዴት እንደምንመዘግብ ደግሞ ይዤላችሁ እመጣለሁ። እስከዛው ድረስ በሰላም ቆዩ።